ልጄ ሁሉም ነገሬ ነው። ለልጄ የምሰጠው ፍቅር እኔም ከቤተሰቦቼ ያገኘሁት ነው። ቤተሰቦቼ እንደ ልጅ አብረውኝ ባይሆኑ ዘውትር እንደዋወላለን። ናፍቆቱ ግን የበዓል ሰሞን ይጨምራል። ለበዓል ለቤተሰቦቼ የምልከው ገንዘብ የፍቅሬን መጠን ባይገልጽም የፍቅሬ መግለጫ ነው። የምልከው ገንዘብም በወጋገን ባንክ በኩል ይደርሳቸዋል። ወጋገን ባንክ ዘመድ ወዳጆ ከውጭ ሀገር በዳብሽል፣ ዌስተርን ዩኒየን፣ መኒግራም እና በሌሎችም የሐዋላ ድርጅቶች በኩል የባንካችንን ሲፍት ጨምሮ ከታህሳስ 19 እስከ ጥር 15 የሚልኩልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ ባንካችን ገንዘቡን ከስጦታ ጋር ወዲያውኑ ያስረክቦታል። የውጭ ሀገር ገንዘብ በወጋገን ይመንዝሩ፣ የተላከሉትንም ገንዘብ ከስጦታ ጋር ይቀበሉ። ወጋገን ባንክ የብልጽግናው አጋር።